ሰላም ጥና ይስጥልኝ የተወደዳችሁ የእኛ ቲዩብ አድማሽ ተመልካቾች እንደምን አላችሁ በያላችሁበት የዓለም ሁሉ የአክብሮት ሰላምታችን እይድረሳችሁ እያልን መደመጥ ያለባቸውን አዳዲስ ሰበር መረጃዎችን ይዘንላችሁ መሰናል። ውድ ቤተሰቦቻችን በመረጃ ጊዜያችን ወደ እናንተ ከምናደርስላችሁ ሰበር መረጃዎች መካከል አርዕስቶቹን በቅድሚያ የምናስደምጣችኋለን በኢትዮጵያ ፌዴራል መንግስትና ህዋት መካከል በደቡብ አፍሪካ ይጀመራል የተባለው የሰላም ንግግር በትላንትና ሁለት እንዳልተጀመረ ተሰምቷል ተደራዳሪዎች በደቡብ አፍሪካ በተገኙበት ድርድሩ በምን ምክንያት ሳይጀመር ቀረ የሚለውን መረጃ በዘገባችን ተካቷል ታደምጡታላችሁም በሌላኛው መረጃ የህዋት አመራሮች ከድርድሩ በኋላ ወደ ትግራይ ላይመለሱ እንደሚችሉ ተሰምቷል የህዋት አመራሮች ከድርድሩ በኋላ ወደ ሁለት ሀገሮች በመሸሽ ውጊያውን ከሀገር ውጭ ሆኖ ለመምራት ሀሳብ እንዳላቸው ታማኝ መረጃ ሚንጮች ምንጮች ገልጸውልናል ከዚሁ ጋር በተያያዘ የተሰማውን መረጃም የምናስደምጣችሁ ይሆናል በሌላኛው በኢትዮጵያ ግዛት የኤርትራ ጦር አርባ ሰዎችን ያለ ፍርድ መግደሉ ተሰምቷል ውድ ቤተሰቦቻችን እነዚህንና ሌሎች መደመጥ ያለባቸውን በርካታ አዳዲስ መረጃዎችን በዘገባችን አካተናል እስከ መረጃችን ፍጻሜ አብራችሁን ቆይታችሁ መረጃዎቹን እንድታደምጡ የአክብሮት ግብዣይ ነው አብራችሁን ቆዩም ቅድሚያ ካደረግነው መረጃ ስንጀምር ሰራዊታችን የኢትዮጵያን ህልውናና የግዛት አንድነት ለማስጠበቅ በሚከፍለው መስዋዕትነት በድል ወደ ግቡ እየተቃረበ ነው ስል የመከላከያ ሰራዊት ገለጸ ሰራዊታችን የኢትዮጵያን ህልውና ልዋላውነት ብሔራዊ ጥቅምና የግዛት አንድነትን ለማስጠበቅ በወደሬለሽ ጀግንነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ ስል የመከላከያ ሰራዊት ገልጿል የሀገር መከላከያ ሰራዊት በየዓመቱ ጥቅምት 15 ቀን የሚከበረውን የሰራዊትን ቀን ምክንያት በማድረግ የጥንካሪያችን ምንጭ ዝባችን ነው በሚል ርዕስ መግለጫ አውጥቷል ኢትዮጵያ በሰራዊት ግንባታ ታሪክ ረጅም ዘመን ያስቆጠረች መሆኗን የገለጸው ሰራዊቱ ሆኖም እንደ ተቋም ሚኒስተር መስሪያ ቤቱን ያቋቋመችበትን ጥቅምት 15 ቀን 1900 መነሻ በማድረግ የሰራዊቱን ቀን በየዓመቱ እንዲከበር መወሰኑን አመልክቷል አሁን ላይ አገራችን እንደ ተቋማችን የጀመሩትን የሰራዊት ግንባታ አቅጣጫም ለኢትዮጵያ ህዝብ ታላቅነት የሚመጥን በቀጠናው ላለብን ከፍተኛ ኃላፍነት ብቁ የሆነ የህዝብ አመነታን የተጎናጸፈ ወታደራዊ እውቀትና ክህሎትን የጨበጠ በፈጠረው አስተማማኝ ዝግጁነት ጦርነትን በሩቅ ማስቀረት የሚችል በአለም አቀፍ ሰላም ማስከበር ተገቢውን ሚና የሚጫወት ኃይል የመፍጠር ራእያችን ሲሆን ተቋማችን መከላከያም ይህንን ታላቅ ሀገራዊ ኃላፍነት በብቃት እየተወጣ ይገኛል ብለዋል በመግለጫው የኢፈድሪ መከላከያ ሰራዊት የኢትዮጵያ ብሔር ብሔረሰቦች አብራክ የወጣ ለህዝብ ደህንነትና ለአገር ለዋላዊነት የአካልና የህይወት መስዋዕትነት የሚከፍል ብሔራዊ ኃይል መሆኑንም አመላክቷል የሰራዊታችን ያሸናፍነት ቦና ከፍታና የድል ምንጩ ጠንካራው ነፃነቱና ብሔራዊ ክብሩን አሳልፈው የማይሰጠው የኢትዮጵያ ህዝብ ነው ስልም ገልጿል የዘንድሮውን ታሪካዊ በዓል የምናከብረው ህልውናችንን ለማስጠበቅ ተገደን የገባንበትን አስከፊ ጦርነት ውስጥ ሆነን ነው ያለው መከላከያ ሥራ ነገር ግን ሰራዊቱ የኢትዮጵያን ህልውና ልዋላዊነት የብሔራዊ ጥቅምና የግዛት አንድነትን ለማስጠበቅ በወደሬለሽ ጀግንነት በሚከፈለው መስዋይትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ መሆኑንም አረጋግጧል ከደጀን እስከ ግንባር የህዝባችን የማይነጥፍ አጋርነትና ድጋፍ ምክንያቱ ጦርነቱ በአጭር ጊዜ ተቋጅቶ ሰላም ልማት እድገትና ብልጽግናችን እንዲቀጥል ያለውን እጅግ ከፍተኛ መሻት ነው ስልም በመግለጫው ላይ አመላክተዋል you በሌላኛው መረጃ በኢትዮጵያ ፍራል መንግስትና ህዋት መካከል በደቡብ አፍሪካ ይጀመራል የተባለው የሰላም ንግግር በትላንትና ሁለት እንዳልተጀመረ ተሰማም። ትናንት በኢትዮጵያ ፈደራል መንግስትና አሸባሪው የህዋት ቡድን መካከል በደቡብ አፍሪካ ይጀመራል የተባለው አፍሪካ ብረት መራሹ የሰላም ንግግር ወደ ዛሬ እንደተላለፈ አንዳንድ የውጭ ዜና ምንጮች ዘግበዋል ሆኖም ይህ ዜና እስከተጠናቀረበት ጊዜ ድረስ የአፍሪካ ብረት ለዘገባዎቹ ይፋዊ ማረጋገጫ ሰጠም መንግስትና ህዋት ለሰላም ንግግሩ ሉካን ቡድኖቻቸውን ወደ ደቡብ አፍሪካ እንደላኩም ይታወቃል በሌላ መረጃ የህወሀት አመራሮች ከድርድሩ በኋላም ወደ ትግራይ ላይ መለሱ እንደሚችሉ ተሰምቷል እድሜ ልካቸውን ችግርን በውይይት ፈቶ የማያውቀው አሸባሪው የህወሀት ቡድን የደረሰበትን ሽንፈት ተከትሎ በመንታ ልቡም እግሩን እየጎተተ ወደ ደቡብ አፍሪካ ማቅናቱም ይታወቃል የአሸባሪው ቡድን አመራሮች ወደ ድርድሩ የተጓዙት ሁለት ሀሳቦችን ይዘው መሆኑን ከህዋት የልውክ ቡድን በስተጀርባ የሚገኙ ምስጥር አዋቂዎች እየተናገሩ ይገኛሉ የአሸባሪው ሉካን ቡድን አባላት ድርድሩ እየተካሄደ መቀለ የሚያዝ ከሆነም እዛ ደቡብ አፍሪካ ጥገኝነት ለመጠየቅ አስበዋል የሚሉ መረጃዎችም ተሰምቷል በሌላ በኩል ደግሞ ከደቡብ አፍሪካ ወደ ሱዳን በመግባት እዚያ እየተንቀሳቀሱ ውጊያ ለመምራትም አቅደዋሉ ተብሏል ይሁንና ሁለቱም የሽንፈት ጎዳና መሆናቸውን ተደራዳሪዎቹ አውቀውታል የመጀመሪያው ሀሳብ ውርደት እንደሚያስከትልባቸውም ገብቷቸዋል በሁለተኛው ቅር ደግሞ ብዙም እንዳልተማመኑ የሚወጡ መረጃዎች ያሳያሉ ሱዳን ሆኖ ውጊያ ለመምራት ሁኔታዎች አሁን አስቸጋሪ ሊሆኑ ይችላሉ በዚያ ላይ ሱዳኖች ሰሞኑን ከመንግስት ጋር መልካም ግንኙነት እየፈጠሩ ስለሆነ አሳልፈው ሊሰጡ ይችላሉ የሚል ስጋት አስጨንቋቸዋል የሚል ጭምጭምታም እንዳለ ታማኝ የመረጃ ምንጮቻችን ተናግረዋል በኢትዮጵያ ግዛት የኤርትራ ጦር አርባ ሰዎችን ያለ ፍርድ መግደሉ ተሰማም በትግራይ ክልል ሽራሮ የኤርትራ ጦር አርባ ሰዎችን ያለ ፍርድ እንደገደለ አምኒስቲ ኢንተርናሽናል ገልጿል የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ባለፈው ወር በትንሹ አርባ ሰዎችን ያለ ፍርድ ገድሏል ሲል የዓለም አቀፉ የሰብሃዊ መብቶች ተሟጋች ቡድን አምኒስቲ ኢንተርናሽናል ነው የገለጸው ድርጅቱ ባወጣው መግለጫ በሰሜን ኢትዮጵያ ጦርነት የሚሳተፉ ወገኖች የሰላም ሰዎችን ደህንነት ሊጠብቁ እንደሚገባ አሳስበዋል የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሚገኙትን ሽሬ አላማጣና ኮረም በከተሞች ውስጥ ምንም አይነት ጦርነት ሳይካሄድና በጦሩ ጥብቅ ዲስፕልን በሲቪሎች ላይ ጉዳት ሳይደርስ መቆጣጠሩን መንግስት ቢገልጽም አምኒስቲ ኢንተርናሽናል ግን የመንግስትን መግለጫ ውድቅ የሚያደርጉ ሪፖርቶች እንደደረሱት በመግለጫው አስታውቀዋል የትግራይ ሰላማዊ ሰዎች የኢትዮጵያ ጦርና አጋር ኃይሎች ከሁለት ዓመታት በፊት እነዚህን ቦታዎች በተቆጣጠሩበት ወቅት ተስፋፍተው የነበሩት መጠነ ሰፊ የመብት ጥሰቶች ወሲባዊና ስልታዊ ጥቃቶችን ይደግማሉ የሚል ፍርሃት እንዳላቸው በአምኒስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ክፍል ዳይሬክተር ሙሊያ ሚዋናያንዳ በመግለጫቸው ጠቅሰዋል አምኒስቲ በመግለጫው እንደሚለው በነሐሴና መስከረም ወራት በመቀለ ና የተፈጸሙ የአየር ድብደባዎች ህፃናትን ጨምሮ በመቶዎች የሚቆጠሩ ሰላማዊ ሰዎች ተገድለዋልም ብሎ ብሏል የኤርትራ ጦር በሰሜን ምዕራብ ትግራይ በሚገኘው ሽራሮ ከጳቁሚ 1 2014 እስከ መስከረም 2 ቀን 2015 ድረስ የኤርትራ ስደተኞችን ጨምሮ 40 ሰዎች ያለ ፍርድ እንደገደለ የሰብሃዊ መብት ተሟጋቹ ቡድን አስታውቀዋል የወልዲያ የከፍተኛ ኃይል ማስተላለፊያ መስመር ጥገና ተጀመረ በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት የወልዲያ ለማጣ የባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል የመስመሩ ጥገና ከአመት በላይ ኃይል የተቋረጠባቸው የቆዩ የላሊበላና ሰቆጣ ከተሞች እንዲሁም ሌሎች የዋህ ግምራ ዞንና አካባቢዎች የመብራት ኃይል እንዲያገኙ አስችላልም ተብለዋል ከወልዲያ ዶሮ ግብር ማከፋፊያ ጣቢያ አላማጣ ማከፋፊያ ጣቢያ ድረስ በተደረገ ፍተሻ አምሳ ቦታዎች ላይ የኮንዳክተር ጉዳት መበጣጠስ መድረሱ ተገልጿል አለማጣ ማከፋፊያ ጣቢያ ቀደም ሲል ከባህር ዳር አሸጎዳና ከኮምቦልቻ ከተዘረጉ መስመሮች ኃይል ያገኝ የነበረ ሲሆን ከባህር ዳር አለማጣ የተዘረጋው ኃይል ማስተላለፊያ መስመር እስከሚጠገን ከኮምቦልቻ አለማጣ ያለውን ባለ 230 ኪሎ ቮልት መስመር የመጠገን ስራ ተጀመረ ጀምሯል ነው የተባለው ጥገናው ሲጠናቀቅ ከአላማጣ ማከፋፊያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኙ የነበሩ የላሊበላ ሰቆጣና የማይጨው መስመሮች ዳግም ኃይል እንዲያገኙ ያስችላል መባሉን የኢትዮጵያ ዜና አገልግሎት ዘግበዋል የተወደዳችሁ አድማሽ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃዎች የእስካሁኑን ይመስላሉ እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ መልካም ቆይታን ተመኘን ቸሪ አሰማን